سلام ليت على شو تعمل كاتو تاتشن يما تاوركني غرامايلي بروغراماتشن جمرنا زاري بغرامايلي جيزيو بغادينا تابلو يكويو غادينا وش فكرين يا موش جاب شيء مسارو تبات وقت نونا اتوي مسكن مولان جاب زنال يا جاب شانا يبت سلام ما كارين اتشو زي كاساتو غاري من هذا الجون كوي تابراتشون تملك على اتشو غاندر عم تطفي مسك غاندر وياتشين غاتشين سلونو كالبارك يا مسكن على اني متام سكران سلاتدار سلاكاوتشا سلاتندنا سلافكر سيوارا ብዙ ጊዜ በጣም ብዙ ምክሮች አሉ ብዙ ሰዎች አሁን ላይ በሃይማኖቱም ይመከራል በሙያውም በስነ ልቦናው ውስጥም ያሉ ሰዎች ወደ ቴሌቪዥን መስኮት በዩቲዩብ ደግሞ ባዲሱ አማራጭ ብዙ ምክሮችን ሲሰጡ እንመለከታለን በጽሁፍ በመጽሐፍ ያልተጻፈ ነገር የለም ስለ ፍቅር ስለ ትዳር ስለ ጋብቻ ወቅቱ ደግሞ ምን ያሳየናል የጋብቻ የፍቺ ቁጥር በጣም እየጨመረ እንደመጣ እናያለንና የጽናት ዳር ማየት ብርቅ ሆኖብናል ማለት ነው ለምንድን ነው ይሄ ሁሉ ምክር ይያለ የፍቺ ቁጥሩ እየጨመረ ያለው ግን ለምንድን ነው እኔ ምክንያቱ ሁለት ነው በያስባለሁ የመጀመሪያው ምክር የሚያገኘውም ሰው ትክክለኛውን የጋብቻውን ዓለም በማወቅ ዓላማውን ተረድቶ ጋብቻ ምንነቱን አውቆ ወደ ጋብቻ ለመግባት ሳይሆን አንዳንድ ጊዜ ፍላጎቱን ለማሟላት ወይም ደግሞ ባውሳት እንደምታቂው ባብዛኛው የግለኝነቱ በጣም ብዙ ነው በግል የመጠቀመን እንጂ በጋራ የመርካትን ሌላውን የማስተሰት ነገር አናሳ ስለሆነ የሚፈልገው ነገርና የሚሰጠው ነገር ሳይጋጠም ይቆይና በገኒው ስኪታማም ላይሆን ይችላል በመከራ አገልግሎትም ደግሞ ያሉ ደግሞ ሰዎች ሐሳባቸው ሊሰጡ ይችላሉ ነገር ግን ህይወታቸው ደግሞ ታማኒነት የሌለው ይሆናል ለምሳሌ ምክር መስጠት ያለበት ሰው በጋብቻና በቤተሰብ ጉዳይ ከሆነ እውቀቱ ብቻ ሳይሆን ህይወቱም ያስፈልገዋል አይደል ብዙ የተፋቱ አማካሪዎች አሉ ብዙ ማይኖሩ ተናጋሮች አሉ የሚናገሩ ልክ ሊሆን ይችላል የሚኖሩት ግን ህይወት ልክ ካልሆነ አሁንም ምክር ቢኖርም ፍራም አይሆንም ማለት ነውና ብዙ መካሪ መብዛቱ ብቻ ሳይሆን አንዳንዴ ደግሞ ወንኛነት የሁላቸው የብዙ ትኩረት ችግር መፍታት እንጂ የጋብቻውን ዓላማ ማስፈጸም አይደለም ምክር በጣም ኢፌክቲቭ የሚሆነው ውጤታማ የሚሆነው የጋብቻን ዓላማ ለማስፈጸም ይሰጥ ምክር እንጂ ችግር ሁሉም አለበት ለያንዱ ችግር ያንዳንዱ ተለያየ ነገር ይሰጣልና ከችግር ለመውጣት ብቻ ሳይሆን ምክሮች ማጠቃለያ ጋብቻንና የጋብቻውን ዓላማ ለማስፈጸም ይሰጡ እርግጠኛ ነኝ የጽና ጋብቻ ማየት እንደምንችል ተስፋ አደርጋለሁ ስለዚህ ማን ይምከር የሚለውን ብናይ እሺ እገሌ እገሌ ወይ በዚህ መስክ በዚህ መስክ በዚህ ሁኔታ ያለፉ ሰዎች ያለን እናስቀምጥ ምን ይችላል ነገር ይኖርና በደም አንደኛ ከሰለጠነ ችግርን ከመፈታ እንክብካቤን ከመሰጥ ወደ ተሻለ ህይወት ከመያደርሰኝ ሰው ጋር ልገናኝ ነው መመጣው ብሎ ነው የሚመጣው አዎ ምክር ፈላጊው በዚህ ደረጃ ላይን ጠብቆ ሲመጣ የተሻለ ህይወት እንደሚደር እንደማልፈርድበት እንደምንከባከበው ችግሩን እንደምፈታለት ከእንደዚህ አይነት ሰው ጋር ያለ ግንኙነት ነው ብሎ ሲመጣ በኔ በኩል ደግሞ ራሴን አማካሪን ሳይ የሰውን ሐሳብ ስሜት ግንኙነት ባህሪን ለመለወጥ ራሱን የሰጠ የሰውን እድገት የሚፈልግ ተንከባካቢ ፈራጅ ያልሆነ መካሪ እንደሆንኩኝ ራሴን ባስብ ተመካሪውና መካሪው መገናኘት ይችላል ማለት ነው እኔ በዚህ ልብ ለመምከር ስዘጋጅ ምክር ደግሞ የሚፈልገው ሰው ደግሞ በዛ ልብ ሲመጣ በተነሳው ጉዳይ ላይ የምንሰጠው ምክር ውጤታማ ይሆናል ማለት ነው አሁን ግን እንደዛ አይሆንም አንዳንዱ ልምክ መካሪ ነኝ ሊል ይችላል ግን የህይወትም የውቀትም ተዛማጅነት የለውም የጋብቻ ምክር አገልጋይ ለመሆን ካስፈለገ እውቀትሽ ብቻ ሳይሆን ህይወትሽን የሚጠየቃል ቢያንስ ሚስተናልጁ ማታማው ልጆቹ ማያሙት አንዳንዱ እኮ እንደዛ ነው ቤት ሌላ ነው እጭ ሌላ ነው እንደዚህ መሆን አለበት ሰሞኑን እሺ ጋብቻ እየተመለከተን ነበር አንድ ሺህ ጥንዶች የተዳሩበት እዛም ላይ ካልዳን ስታስቀበይ ነበር እኮ አንተ ነህ እንደው በጣም ብዙ ሰዎችን አንድ ቦታ ላይ ሰርግ ሲያደርጉ ወይ ጋብቻ የሚባለው ነው የተቀደሰ ተቋም ሲመሰረቱ ስትመለከት ምን ይስማሃል እንደ አንድ ቤተሰብና ትዳር አማካሪ ሰርግ ማድረግ በራሱስ ትዳር መመስረት ነው ወይ አገርን መታጸኙ ቤተሰብ መስርተሽ ነው ቤተሰብ ከሌለ አገርም አይኖርም ምናልባት እንደውም ሀገራዊ ነገርን በጥሩ ሁኔታ ለስራ ከተባለ የትኩረት አጣጫው ቤተሰብ ጋር መሆን መቻል አለበት ምክንያቱም ከእያንዳንዱ ቤተሰብ የወጣው ሰው ነው እንደ ሀገር ራሱን ሊያሳይ የሚችለው ስለዚህ የዛን ቀን የነበረው ነገር በጣም ደስ ይላል ከ10 አመትም በፊት እንደዚህ ድረናል ይገርምሽ የበቀደሞቹም ሁለት ቀን ሰልጥነዋል ተምረዋል ከዛ ተጋብተዋል እና ጋብቻን ለመመስረት ብዙ ጥያቄው አለ ወጣቱ ላይ ሊጋባ ይፈልጋል ነገር ግን ጋብቻ መስረት በማህበረሰባችን መካከል ትንሽ ከበድም ሊገንዘብም ስለሚጠይቅ ማለት ነው
ከዚህ የተነሳ ትንሽ የሚዘገዩ የሚፈሩ ሰዎች ነው። አንዳንዴም ደግሞ ሳይጋቡ የሚገቡ አሉ። ይሄ ኮሃቢቴሽን የሚባለው ሳይጋቡ አብሮ መኖር ወንድና ሴት አብሮ መኖር ነው እንጂ ባልና ሚስት ሆኖ አይባልም። ግን ኦፊሻሊ በማዘጋጃም ይሁን በሃይማኖት ተቋምም ይሁን በቤተሰብም ሰው ሲጋባ ጋብቻውን መሰረት ይባላልና እሱ ሰርግ ነው። ሰርግ የጋብቻ መጀመሪያ ቀን ነው። ጋብቻ ደግሞ ከሰርጉ ቀን ቀጥሎ ያለው ህይወት ነው። መልካም። ባገቡና ባላገቡ ሰዎች መካከለ ያለው ልዩነት ምንድን ነው? በጣም ነው እንጂ ሰፊ ልዩነት አለ። ያላገቡ ሰዎች አንዳንዴ ያገቡ ሰዎች የሚያገኙት ነገር አያገኙም። ያገቡ ደግሞ ሰዎች ዛሬ ያላገቡ ሰዎች ያላቸውን ህይወት ነጻነት ለበለው ነጻነት ሪዲፋይን ያረጋግጣል እንጂ በጋብቻ መካከል ነጻነት አለ፣ ልዩነት አለ። ያላገባው ሰው በዋንደኛነት የሐላፊነት አቅጣጫው የራሱ ህይወት ነው። ጥሩ ጊዜ ነው ሳያገባ ሰው ራሱን መገንባት ባይምሮ በባህሪው በገንዘብ ሁለንተና ይሁን ገድገት ራሱ ላይ ብቻ ተኩሮ ለመስራት በጣም ወርቃማ ጊዜ ነው። ግን ሲገነባ ብቻ ደግሞ አይኖርም። ያገባ ደግሞ ሰው ራሱን የመገንባት ሂደቱን ጥሩ ቦታ ላይ አድርሶ ለሌላ ሰው የሚተርፍበት ጊዜ ነው። የሚገርምሽ በጋብቻው ማለም ትልቁ ችግር ሰዎች አግብተው እንዳላገባ ለመኖር ሲፈልጉ ነው። ምክንያቱም ያላገባ ሰው ለገንዘቡ፣ ለጊዜው፣ ለግንኙነቱ ከተማ ወጥቶ ማደር ይችላል፣ ጓደኛው ጋር ማደር ይችላል፣ እንደ ባሰኘው ጊዜ የፈለገው ነገር ለብቻው ሊያደርግ ይችላል። ያገባ ሰው ግን ያ አይደለም፣ እንደዛ አይኖርም። አንዳንዴ ሰዎች ብቻቸውን በመቆየታቸው ወደ ትዳር ባለመግባታቸው ስጋት ውስጥ ህመም ውስጥ የመውደቅ ነገር አለና በብቻ መቆየት በራሱ እድል ነው ወይስ እዳ ማለት እንችላለን? የትኛው ጋር ያመዝናል? በእውቀትም በሁሉም ነገር ለማደግ በጣም ጥሩ ጊዜ ለብቻ የመኖር ህይወት ነው። ሰው ደግሞ በተፈጥሮ ከሰው ጋር መኖር ያለበት ስለሆነ ሁሌ መፈላለግ አለና ብቻዬን እንዳልሆን ላግባ በሚል ብቻ ሳይሆን የህይወት አላማዬን ይዤ የህይወት አላማ በጋራ አብሬ የምሮጦ ሰው ላግባ ቢል ወደ ጋብቻዬን ይዤ ልግባ ቢል የተሻለ ህይወት ሊኖር ይችላል። አብዛኛው ሰው ከብቸኝነት ለማምለጥ ወደ ጋብቻ ይገባል። ከብቸኝነት ለማምለጥ ምንድነው? ስሜታዊ ፍላጎቱን የተለያዩ ፍላጎቶችን ማሟላት ይሆናል አጀንዳው። ጋብቻ ደግሞ መስጠትን ማዕከል ያደረገ ግንኙነት ነው እንጂ መቀበልን ያስቀደመ አይደለም። አሁን ሁለቱም ይቀበላሉ፣ ነገር ግን የሁለቱም ትኩረት መስጠት ሲሆን እና ለብቻዬ ኖርኩኝ ብሎ ከብቸኝነት ተነስቶ ብቻ የራሱን ብቸኝነት ለማስወገድ ከሆነ ከብቸኝነት ለመውጣት ጋብቻ አያድንም ሰውን። ወደ ዘመንና ትዳር እንምጣ። በብዙ ቦታዎች ላይ ልንሰማው እንችላለን፣ አሁን ወቅቱ ጥሩ አይደለም፣ ለዚህ ነገር አይመችም፣ ጊዜው የከፋ ነው፣ ለዚህ አይሆንም እንላለን። የምናስገባቸው ተከታይ ሀሳቦች ሊመጡ ይችላሉ። ትዳር ላይ ስናመጣው አሁን ጊዜው ለትዳር ጥሩ አይደለም፣ ትዳርማ ድሮ ቀረ ምናምን የሚባል ነገር አለ እና ትዳር ዘመን የሚቀይረው ነገር ነው ወይ? ከጊዜው ጋር አብሮ የሚሄድ ነገር ነው ትዳር ወይስ በመሰረታዊነት ራሱን ችሎ የሚቆም ነገር ነው? የሚገርምሽ የቀደመው መልካም የምንለው ጊዜ እንኳን መልካም ያደረገው በቀደመው ጊዜ የጋብቻ መልካምነት ነው። ለምሳሌ በቀደመው ጊዜ ባልና ሚስት አብረው ሲኖሩ ልጆቻቸው፣ አብሮነታቸው፣ መድረሻቸው ይበልጥ ከግል ጥቅማቸው ይልቅ የቤተሰቡን ቤት ያስቡ ነበር። ፍላጎታቸው አናሳ ነው፣ መኖር ነው። ጥበቃቸውም ደግሞ ውሱን ነው። ስለዚህ በቀላል የመርካት በቀላል የመደሰት እንደገናም ደግሞ ምንም ጥፋት ቢገኝ ለቤቴ ለልጄ የሚል ዋጋ የመክፈል ነገር ነበር እና ከዚያ የተነሳ በዛ ሁኔታ ያደጉ ልጆች ስለሚኖሩ አብዛኞቹ ከወላጆቻቸው ጋር ልጆች የሚያደጉት ግንኙነቱም አናሳ ጥበቃ ስላለበት መልካም ነው። በአሁኑ ሰዓት ግን እዛ አይደለም። በአሁኑ ሰዓት ፉክክሩ እንደገና ደግሞ ግለኝነቱ ሁሉም የራሱን ጥቅም ራሱን ለምሳሌ አንዳንድ ሰዎች ይላሉ፣ እንዲያውም በአሁኑ ሰዓት ከሌላው ምንም የማትፈልግ የሆነ ሻግቢ ይላሉ። ከሌላ የማትፈልግ ምንም አይነት ሆነ በቃ ኢንዲፔንደንት ሆነ አግባ። ይሄ በጣም መጥፎ ለጋብቻ የማይጠቅም አስተሳሰብ ነው። ኢንዲፔንደንት መሆን ይሄን ያህል ብስለትም አይደለም። ከተቻለ ኢንተርዲፔንደንት፣ ከተሻለ ደግሞ ከዛ በላይ ደግሞ ኢቨን አንደኛው በአንደኛው ላይ ዲፔንደንት ቢሆንም እኔ ያለ ሚስቴ መኖር እንደማልችል ባልስብ እኮ በጣም ጤናማ ነው። ሌላ አማራጭ እንዳለኝ አላስብም። ያለ እሷ አልኖርም እንድል ያደርገኛል። እሷም ልክ እንደዛው። ስለዚህ በዚህ ዘመን አሁን በዋነኝነት ያከበደው ፍላጎቱ ብዙ ነው፣ አስተያየቱ ብዙ ነው፣ እውቀቱ ግራ የተጋባ ነው። በአሁኑ ሰዓት ያከበደው ነገር ያ ነው እንጂ ጋብቻ ድሮና አሁንም አንድ ነው። ነገር ግን ቀድሞ የነበሩበት ሰዎች በጋብቻ ውስጥና አሁን በጋብቻ ውስጥ ያለው የሚኖሩ ሰዎች ፍላጎታቸው፣ አብሬ መኖር አላማቸው፣ ጥበቃቸው
የተለያየ ነው ከዚህ ተነሳ የዚህኛው ዘመን ጋብቻ ያው በቀላል ይፋታሉ ለጥቅማቸው ይጋባሉ እስከረኩስ ከተደሰቱ ድረስ ይቆያሉ ካልተንተን ካላደረጉ መብታቸው ነው መብትን አስበው ይሄዳሉ በፊት ግን መብትም አይታየም ነበር አይደል ካለሱ መኖር አልችልም ካለሷ መኖር አልችልም እስከማለት ድረስ የደረሰ ጥገኝነትን በፍቅር መልኩ አይቼው አላቅም አይገርምም ዛሬ ነው እሱ ነው ተረዳውትና ቆንጆ ነው አንተ ታማክራለህ ቤተሰብንም ትዳር ውስጥ ያሉ ሰዎችንም ታማክራለህና ብዙ ጊዜ ግን እንደ ችግር ይዟቸው የሚመጡት ነገሮች በተለይ አሁን ላይ ከወቅት ጋር ከጊዜ ጋር ማገናኘው አሁን እንዳልከው ሰዎች ስለሚለያዩ ነው የበፊቶቹና ያሁኖቹ ዘመኑን ስለሚመስል ሰው እና አሁን ላይ በተለይ ብዙ ጊዜ ወደ አንተ የሚመጡ ሰዎች ችግራቸው ምንድን ነው በተመሳሳይነት የሚመጡበት በተደጋጋሚ የሚያጋጥም ነገር አዎ መገለጫው ብዙ ይሆናል እንጂ ለምሳሌ መሰረቱ ግለኝነት ነው ራስ ወዳድነት ነው ተጠቃሚነት ነው እንጂ ከሌላው ጋር አብሮ ያለው ነገር ያካፈለ ይመኖር አለ ቀድማውን ባነሳው ሐሳብ ከሌላው ምንም የማልፈልግ ሲሆን ሚስቴ መጣች ቀረች እንደምኖር ነው ማቀው እንደዛ አይደለም ወይም ደግሞ ከሌላ ምንም የማልፈልገው ከገንዘብ አንጻር ብቻ ከሆነ ህይወት ገንዘብ የሚገዛው ገንዘብ የሚገዛው ነገር ግን በገንዘብ ማትገዣቸው በጣም ብዙ ነገሮች አሉ። የግንኙነት ክፍተት የሚሟላው በግንኙነት ነው እንጂ የግንኙነት ክፍተት በገንዘብ በእውቀት በሙያ አታሟዩ። እያንዳንዱ የራሱ መስመር ስላለው ማለት ነው። ከዚህ በመነሳት አብዛኛው ሰው ራስ ተኮር ነው የራሱን ደስታ የራሱን መስመር መጠቀሙ ነው። ለዚህ ነው አልተቀበልኩም አልተሰጠኝም አልተደረገልኝም የሚሉ ሁለቱም ሌላኛውን ወደ ራስ ጎትቶ ይማምጣት እንጂ ራስን በፈቃድ ለሌላው ይማስገኘት ነገር የለም። መገለጫቸው በጣም ብዙ ነው። አንደኛው እሱ ነው። ሁለተኛ አይተሽ ከሆነ ወንዱ እንደ ወንድ ሴቷ እንደ ሴት ሆና ራሷን ሁለቱም ራሱን አሳድገው ራሱን ለሴት ይማብቃት ራሷን ለወንድ ይማብቃት ነገር አታይም። ሁለቱም ሁሌ ለራሳቸው ይማብቃት ራሳቸውን ነው። ሁለቱ ጾታዎች በጣም ሲፋተጉ አሁን ወንድነትና ሴትነት በጣም እየከበደ መጥቷል። ወንዱ እንዲያውም ወንድነት ከብዶት ሴት መሆን አምሮታል። ሴቷም ሴትነት በዛው ልክ ግራ አጋብቷት ትንሽ ሪፈረንሷ ወንዱ ነው የሚሆን ያው ለብዙ ጊዜ ኮንድ ሌለ ወንዱ የሚያረጋው እንደምትችል እሱ የሚሰራው እንደምትሰራ እሱ መስራትና መቻሉ ሌላ ጉዳይ ነው። ከተፈጠሩ ከጾታ እንኳን ስታይ የተለያየ ነገር ነውና በአብዛኛው ጾታዎቹ አለመቀባበላቸው እንዳይዋሃዱ አድርጓቸዋል። ወንድና ሴት እንደዚህ ኢንተርሴክት አድርገው በጋራ አብሮ ይመኖር ነው እንጂ ጎን ለጎን ሳይፈላለጉ እንደዚ ዘላለም የመኖር እቅድ ካላቸው ጋብቻም አይባልምና በአሁን ሰዓት ጾታዎቹን እንዲቀባበሉ የሚያደርጉ መረጃዎችን ብዙ አንሰጥም። አንደኛው ለሌላኛው እንደተፈጠረም አናስብ። አንደኛው ለሌላኛው እንዲኖር ብናስብ ብዙ ችግሮች ይስተካከላሉ። በትዳር ላይ ባልም እንደባል ሚስትነቷን የምታሳይባቸው የየራሳቸው ሚና አላቸው። ለምን አስፈለገ ሚና መከፋፈል? እሱን ምናልባት አሁን ያነሳነውን ሀሳብ ሊፈታለን ይችል ይሆናል። እሺ አንድ ሆስፒታል መመስረት መክፈት ብታስቢ ገንብተሽ ከጨረስሽ በኋላ ምንድነው የምትቀጥረው? አናጺ ነው? ነርስ? በቃ ሐኪም ነው። ዶክተር ነርሱን ከህክምና ጋር የተያዘ ሙያ ያላቸው ሰዎች ምክንያቱም የተቋሙን አላማ ሊያስፈጽሙ የሚችሉ ሰዎችን ነው በዋነኛነት። ሌላ አታስገቢ ማለት ባይሆንም በዋነኛነት ከምታስገቢው እሱ ነው። ልክ እንደዚሁም ጋብቻ አንድ ወንድና አንድ ሴት ሲገቡ የሁለቱ የባልነትና የሚስትነት ብቃትን ይጠይቃል። ባልነት ሚስትነት አይደለም፣ ሚስትነትም ባልነት አይደለም። ተፈጥሮ እንኳን ጋይድ የሚያደርጋቸው የኃላፊነት አቅጣጫዎች አሉ። ለምሳሌ ከመንከባከብ ከርህራሄ አንጻር ለልጅ ዋጋ ከመክፈል አንጻር እናትነትን ታወዳድሪያለሽ። አባት ደግሞ በተለይ መስመር ከማስያዝ አንጻር ስርዓትን ከማስጠበቅ አኳያ የልጅን ፍጻሜ ልክ ጅማሬን እናታስብ ይለ አባትነትን መዳረሻ ነው። ያንድ ልጅ ከዛ ቤት ወጥቶ ወደ ራስ ህይወት እንዲገባ መዳረሻውን ያስባል። ተወልዷል አድጓል እንዴት ህይወቱን ይኖር? ደግሞ አባት ጋር በጣም ይሄ ነገር ጫና አለው። ታዲያ አባትነትና እናትነትን ባልነትና ሚስትነት ልዩነታቸውን ስታይ በአንድ ልጅ ላይ በአንድ ቤት ላይ በአንድ የጋብቻ ህይወት ላይ በጣም ብዙ ፍሬያማ ነገር ይሰጣሉ። መነሻችን ላይ ማንም ከር የሚሉ ሐሳቦችን ነው ያነሳን የነበረውና አንዳንድ ነገሮችን የምንቀበልበትና ትርጓሜ የምንሰጥበት መንገድ በተረዳ ነው በገባን ልክ በኖርንበት ልክና ማወቅ በሚችለው ደረጃ ነው የሚሆነው። ብዙ ጊዜና ይሄ ባል የቤቱ ራስ ነው የሚለውን ቃል አንዳንዴ የቤቱ ራስ ነው ስለተባለ ከታች መሆን አለባት ሚስት ማለማለት ተፈልጎ ነው ይሉና ይተረጉሙታል። ራስ ነው ማለት የቤታችን አትሴቷ ማለት ነው
ምንድን ነው ትርጉሙ? እሺ መጀመሪያ ባልነትን በተረጉሚ ባል ማለት ትርጉሙ መሰለሽ ራሱን ለአንዲት ሴት የሰጠ ለሚስቱና ለልጁ የሚኖር ያለውን ነገር ሁሉ ለዛ ቤት መልካምነት የሚጠቀም ማለት ነው እንጂ ምንም አድቫንቴጅ የሚዘለው ኢቭን መኖሩ ወንድነት በራሱ በሐላፊነት በመስዋዕትነት ሐላፊነት ስለመወጣት እንጂ የበላይነትም አይደለም። ስለዚህ አንድ ቦታ ላይ ተሽ ከሆነ ሚመራ ካለ ሚከተላል። ጋብቻ እንደ ተቋም ካየሽው ሁለቱም ቢመሩ ሁለቱም ቢያግዙ ልክ አይደለም። አንድ ስራ ግን በመሪና በገዛ ጋር ቢጋጠሙ ግን ስራ ኢፌክቲቭ ሊሚድ ይችላል። እና እንዲያውም ባልነት ማለት በመሪነቱ ሚስቱን ካገባበት ጊዜ ጀምሮ ወዳደገ ህይወት እንድትደርስ የማድረግ ቤቱን ዋጋ በመክፈል የማስተካከል መምራት ማለት የማነጽ ጋይድ የማድረግ እንዲያውም በህይወትና ባኗኗሩ አቅጣጫን የመጠቆም እንጂ ቁጭ ብሎ ወጪ ግቢ ለምን እንዴት ብሩን አይሆንም እንደዛ አይደለም። የባልነት ያ አይደለም። ስለዚህ ቤት መሪ ከሌለው ችግር አለ። መምራቴ በተለይ ያለፈው አኗኗሬና ህይወቴ ቃሌ ተሰሚነት እንዲኖር በቤቴ ያደርጋል። እኔ አሁን የቤቴ መሪ ነኝ። በፍጹም የቤቴ የሚስቴ የልጆቼ አሰናካይም አይደለሁ። ዋጋ በመክፈል ቤቱን ማስተካከል አለብኝና ተቋም ላይ ሀገር ላይ ብትመጪ መቼም አንድ ተቋም የሚመራው ሊኖር ይገባል። የሚመራውን ደግሞ የሚያስፈጽም የሚከተልም አካል ደግሞ ያስፈልጋልና የተገናኙት በፍቅር ስለሆነ ለሁሉም ወንድ አይደለም እሷ ላይ የመረጠችው የወደደችው ባል የምትለው የሷ ባል ነው። ስለዚህ ስልጣኑም የማነጽ የማገዝ ቤቱን የማስተካከል ነው ቤቱን የመጠበቅም ነው እና ራስነት እንጂ የበታችነት በፍጹም አይደለም። ለምሳሌ እንደዚህና እንዲህ ከመታዩ ልክ እኔና አንቺው አንድ ቦታ ተቀምጠናል እያወራን ያለው አንድ ሹ ነው። ልክ እንደዚህ አንድ ስራ እኩል ተቀምጦ በጋራ መስራት ነው። ጥያቄና መልስ ነው ይሄ ሐሳብ የተለዋወጥ ነው። ጋብቻም ላይ ደግሞ ያን ነገር ይማድረግ አቅም ስለሆነ ከበላይነት ጋር በፍጹም አይገናኝም። እንዲያውም ይገርምሽ እኔ በሚስቴ ቀናል ሚስ ስለሆነች አብዛኛው በርደን ይላይ ነው ያለው። የቤቱ ማንኛውም ችግር በይ ክፍተት በይ ጉድለት በይ ኃላፊነት የሚሰማው ባል ከሆነ ጫናው እሱ ጋር ነው የሚመጣው። እና ጥሩ ባል ባለበት ቤት ያረፈች ሚስት የተረጋጋ ቤት የረኩ ልጆች ይኖራሉ። ያ ኦርደር ነው። በመስዋዕትነት ለመኖር ራስን ለአንዱ መስጠት ነው። ራስን ከሰጠዋት ምኑ ነኝ የበላይ? እንዲያውም ሁሉም ይረግጠኛል ሁሉም በኔ ወደ ነገ ከፍ ይላል እንጂ አድቫንቴጅ አይዘበት ማጠቃለያ እንዲሆነን የዩቲዩብ ቻናልህን ለተመልካቾቻችን ንገረልን። ቢከተሉት በጣም ብዙ ምክሮችን እዛ ላይ ስለሚያገኙ ብዙ ሰው የተከተላል መሰለኝም ዩቲዩብ ቻናል ስሙን ንገረልንና ተመልካቾቻችን ይከተሉታል። እሺ የዩቲዩብ ቻናሌ ህይወት በቤት ይባላል። ህይወት በቤት ማለት አብዛኛው ስለ አደባባይ ህይወት ነው የሚያወራውና ግን እያንዳንዳችን በቤታችን ያለን ህይወት ጤናማ መሆን አለበት። ከአደባባዩ ጋር መጋጨት የለበትም። በአደባባይ የተከበሩ በቤት የተዋረዱ በጣም ብዙ ሰዎች አሉ። እንደዛ እንደውም ቤታችንን ስራ በሚል ህይወት በቤት የሚል ዩቲዩብ ቻናል አለኝ። እዛ ላይ ህይወት በቤት ብለው ቢገቡ በተለይ ፕሪንሲፕሎችን ኬዞችን ሳይሆን ኢሹዎችን ዲል ማድረግ የምንችልበት በእያንዳንዱ ጉዳይ የተዘጋጁ ፕሮግራሞች አሉ። ቢያዋቸው በጣም ጥሩ ነው። ሬዲዮ ፕሮግራም አለ ህይወት በቤት የሚል ይህን የመሰሉ ስራዎችን እንሰራለን። በጣም አድርጌ አመሰግናለሁ ይመስገን፣ እዚህ ድረስ መታሳብን ስላካፈልከን። ወርቅ የሆኑ ጉዳዮችን ያነሳልን ተመልካቾቻችን ይህንን ጉዳይ ያነሳንበትን ምክንያት መነሻችን ላይ የነገርን ነበረ። አሁን ወቅቱ ሰርግ የሚከወንበት ወቅት ነው እና ትንሽ ሀሳቦችን ቢያገኙበት ብለን ነው። ካለን ሰዓትም አንጻር ያነሳነው ሀሳብ ጥቂት ነው። በሌላ ጊዜ ሰፋ አድርገን የምናነሳቸው ሌሎች ነጥቦች ይኖሩናል። በጣም አድርጌ አመሰግናለሁ። እሺ፣ እኔም በጣም አድርጌ አመሰግናለሁ። ተመልካቾቻችን አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። የዛሬው ጉራማይሌ እዚህ ላይ ነው የሚያበቃው። መልካም ሳምንት ይሆንላችሁ።